ፍቅር ነው ዘፈን የምንከፍተው፣ ምክንያቱም ፍቅር ዘር የለውም ብለን ስለምናምን። አሁን ተመልሼ የገባሁበት ኤምፖርታት በጣም አንድ ፎቶ ለጥፌ ነበረና የዶክተር አብይና የበረሃ መብረቅ ጃገማ ኬሎ እነ ታደሰ ብሩ ብዙዎቹ የኦሮሞ ጀግኖችና ምሁራኖች አብዛኞቻቸው ምስቶቻቸው አማራ ብሔር ተወላጅ ናቸው። በዛ ዘመን አማራ ብሔር የሚባል የለም ነበረ። ኢትዮጵያዊ አማርኛ ተናጋሪ፣ ኢትዮጵያኛ ኦሮምኛ ተናጋሪ የሚባል እንጂ ሙስሊምና ክርስቲያን የሚባል እንጂ ይሄ ብሔር ተብሎ ጋብቻ አይካሄድም ነበር። ዘመን ያመጣብን ፖለቲካ ሆነና እከሌ ብሔር ምስቱ፣ እከሌ ብሔር ባሉ፣ እከሌ ብሔር ኦሮሞ፣ እከሌ ብሔር ከዚህ የመባል ዘመን ያበቀለብን ፖለቲካ ውጤት ስለሆነ ምንም ማድረግ አንችልም። አንድ ግን ኢትዮጵያኖች ልትረዱልኝ የሚገባው አንድ የአማራ ዘረኛን ስናገር የኦሮሞ ዘረኛ የሚያጨበጭብልኝ የሚልክልኝ አበባ የሚደሰተው ዛሬ መስፍን፣ ዛሬ አስደሰትከኝ፣ ትክክለኛ ኦሮሞ ሆንክ። በቃ ዛሬ ትክክለኛ ኦሮሞ ሆንክ። አቦ ውለ ግባ፣ ልጅ ትደግል፣ ሜላላ ትደግል። ጠዋት ነው ይሄንን ያለኝ። ምክንያቱም የተናገርኩት እሱን የሚያስደስት አማራ የሚባለውን ዘረኛ ሰደበልኝ ብሎ ስለሚያምን ማለት ነው። ከሰዓት ደግሞ ከኦሮሞ ፓርት ይሄ ስህተት አስተሳሰብ ነው ብዬ ያንን የኦሮሞ ፓርቱን ስህተት ስናገር የነበረው ጠዋት ሲረግመኝ የነበረው አማራ ዘረኛው አቦ ምርጥ ኢትዮጵያዊ፣ አንተ ኢትዮጵያዊ ነህ፣ አንተ ጀግና ነህ፣ አንተ ውለ ግባ፣ እንዳንተ ኦሮሞ ይብዛልን የሚል ደግሞ ምርቃትና የደረቅ አበባ ስጦታ ታያላችሁ። ከዛ በኋላ ደግሞ ወይ ሆነ ቶፒክ ላይ ስለ ኦርቶዶክስ ወይም ስለ ክርስቲያን ስናገር ሙስሊሙ አንተ ትክክለኛ እውነተኛ ክርስቲያን ነህ፣ አንተ ትክክለኛ ሰው ነህ ይላል፣ ይመርቃል። ማታ ደግሞ ሙስሊም ላይ የሆነ ስህተት ሰው ላይ ደግሞ የሆነ ስህተት አይተ የእሱን ችግር ስትናገረው ክርስቲያኑ ደግሞ ይመርቃል። አቦ እንዳንተ አይነት ክርስቲያን ያብዛልን፣ እንዳንተ ለእምነቱ የሚሞት ይስጠን ይላል። እነዚህ በሙሉ አቋም የሌላቸው ስሜታዊ አስመሳዮች ናቸው ለኔ ናቸው ለኔ። ኦሮሞ ብሔርም አይደሉም፣ አማራ ብሔርም አይደለም፣ ሙስሊምም አይደሉም፣ ክርስቲያንም አይደሉም። ዘመኑ የፈጠራቸው የእኛም ብቻ ስማ፣ ስለ እኛ ብቻ ደግነት ተናገር፣ እኛም ብቻ ሞግሰን፣ ለእኛ ብቻ ተናገር፣ የእኛን ድክመት፣ የእኛን ቆሻሻ፣ የእኛን ብልሹ አሰራር እንዳትናገር፣ የነ እከሌን ችግር ብቻ ንገረኝ እንጂ የኔን ችግር አትንገረኝ የሚል ፖለቲከኛና ዘረኛ የፈጠረው ትርክት ነው። አሁን ይህንን ቶፒክ ለምን አነሳውኝ? ጃገማ ኬሎ
ምስቱ አማራ ነች። አብይ አመድ ምስቱ አማራ ነች። እስኪል ገብሳ ፈታ እንጂ ምስቱ አማራ ነች። ጸጋር አርታ ፈታ እንጂ ምስቱ አማራ ነች። ጎበነ ዳጬ ምስቱ አማራ ነች። እንትና ማን ነው ራስ አበበ አረጋዊ ምስቱ የጎበነ ዳጬ ልጅ ነች። ብዙዎቻቸውን ትዳራቸውን ሄዳችሁ ከፈተሻችሁ አሁን ቤር ከምንለው ቤር ውጪ ነው የሚያገቡት። ለምንድን ነው የሚያገቡት? በክርስትና እምነት እስከ 7 ቤት አታገባም ይላል። በክርስትና እምነት ይሄ እምነታችን ነው። ስለዚህ የኦሮሞ ክርስቲያኖች ሆኑ የአማራ ክርስቲያኖች ጋብቻ የሚፈጥሩት በጣም ዘሬ ከሚሉ ወይም ወገኔ ከሚሉ ርቀው እንደ ቤተሰብ ስለሚቆጥሩ ጋብቻቸውን የሚፈጥሩት ከራቀው የትውልድ ዘር ነው። ወደ ሙስሊም እንምጣ። ያቺ ልጅ ፍቱና እኔን አግቡኝ ያረችው ሙስሊም ወንድም የወንድሙ ምስት ስለሚያገባ ነው። አክስቱን ስለሚያገባ ነው። የአክስቱን ልጅ ስለሚያገባ ነው። የአጎት ልጅ ስለሚያገባ ነው። ወንድም ከሞተ የወንድም ምስት ስለሚወርስ ነው። ይሄ ፋክት ነው። የዛች ልጅቷ ጥሪ ኦሮሞ ክርስቲያን ጋር አይሰራም ማለት ነው። ምክንያቱም እኛ የምናገባው ኦሮሞ እንደ ቤተሰቦቻችን ስለምንቆጥር ማግባት የምንችለው ከሌላ ብሔር ነው። እምነታችን እስከ 7 ቤት እንዳታገቡ ስለሚል የሙስሊም እምነት ተከታይ ግን ወንድሙ ከሞተ የወንድሙ ምስት ይወርሳል። እህት በእህት ይቀይራል። ወንድም በወንድም ተቀያይሮ ያገባል። እኔ እህት ካለችኝ አንድ ደግሞ ማገባስ ሴት ወንድም ካላት እኔ እህቴን ለወንድሙ ሰጥቼ እሷ ደግሞ እኔን ታገባኛለች። ይሄ የሙስሊም ባህልና ታሪክ ነው። ኦሮሞ ግን አያረግም። ጋብቻ ላይ ጋብቻ አይፈጥርም። በዝምድና እስከ 7 ቤት አይጋባም። ስለዚህ ኦሮሞ ክርስቲያን እሷ ያደረገችው ጥሪ አይወክለኝም ማለት ነው። ይህንን እውነት መቀበል ያስፈልጋል። ሙስሊምን ለመንካት አይደለም። ሙስሊም ለማንቋሸሽ አይደለም። ሙስሊምን ለማስደብ አይደለም። በኦሮሞ ባህል ሙስሊሞች ውስጥ ያየሁት እማቀው ነገር ነው። ወንድም ሲሞት የወንድሙ ምስት የሚወርስ፣ እህቱን ሰጥቶ እህት የሚያገባ፣ የአክስት ልጅ የሚያገባ፣ የሶስተኛ የአራተኛ ጋብቻ ይፈጥራሉ ሙስሊሞች። ኦሮሞ ክርስቲያን ግን አይፈጥርም። በጣም ወንዝ ቆጥሮ ጎሳ ቆጥሮ ከሩቅ መሆኗን አረጋግጦ ነው ጋብቻ የሚፈጥረው። ለዚህ ነው የኦሮሞ ክርስቲያኖች የአማራ ሴቶችን የሚያገቡት። ይሄ እምነታችን ስለሚከለክል ነው። እነ ጎበነ ዳጬ፣ እነ ራስ አበበ አረጋዊ፣ እነ አብይ አህመድ የእኔ አባት ምን ሆኖ ኦሮሞ እንዳገባ እኔ ግራ ይገባኛል። በድሮዎቹ ሳይ እሱም ሲያገባ ራሱ እሱ ከጉለሌ ከአብቹ ዘር ነው፣ እሷ ደግሞ ከጉለሌ ዘር ነው ያገባችሁ። ቤት ቆጥሮ ማለት ነው፣ 7 ቤት እንዳይጠጋ አድርጎ። ኦሮሞ ብትሆንም በጣም ጎሳ ቆጥራ ከጎሳ ከአባቴ ጎሳ ውጪ መሆናቸውን አይቶ ነው የተጋቡት። ስለዚህ የዚች ልጅ ኑና እኔን አግቡኝ ስትል ወንድም ወንድሟ ነው ያግባ ማለት ነው። ኦሮሞ ወንድሟ ከሆነ፣ ኦሮሞ ዘመዷ ከሆነ፣ ኦሮሞ ቤተሰቦቿ ከሆነ ቤተሰብ ቤተሰብን አያገባም። እኛ ባህል ውስጥ፣ ታሪክ ውስጥ፣ የእኛ እምነት ውስጥ ስለዚህ ጋብቻችን በክርስትናችን የሚፈቀድልን ከእኛ ወንድምና ቤተሰብ ከሆነ ውጪ ነው። ጋብቻችንም በዚህ ላይ የተመሰረተ ነው። ለዚህ ነው የኦሮሞ ክርስቲያኖች ናቸው አብዛኛው የአማራን ሴት ያገቡት። ሙስሊሞች ከራሳቸው ውጭ ያገቡ ወይ አክስት ልጅ ነው የሚያገቡት፣ ወይ አጎት ልጅ ነው የሚያገቡት፣ ወይ ደግሞ ሶስተኛ ቤት ውስጥ የሆነ ዘመድ ነው የሚያገቡት። ጋብቻቸው እንደዚህ ነው የሙስሊም። ክርስቲያን ኦሮሞ ፖለቲከኛ ግን አብዛኞቻቸው ከዱሮ ከአጼ ምኒልክ አንስታችሁ ብታዩት አማራ ሴቶችን ነው ያገቡት። ያኔ አማራ ኦሮሞ የሚባል ነገር አልነበረም። ጎሳን አራርቆ ጋብቻን መፍጠር ስለነበር እስከ 7 ቤት እንዳትጋቡ የሚል የመጽሐፍ ቅዱስ ቃል ስለነበረ በዚህ ላይ የተመሰረተ ነው። የዚች ልጅ ጥሪ የተሳሳተ መሆኑን በሃይማኖታችን የተወገዘ ጋብቻ እንድንፈጥር ነው። እራሷ ሙስሊም ስለሆነች ባል አግብታ ፈታ አዳማ ከተማ
የባህል የኦሮሞ ባህልና ሙዚቃ ቤት ያላት ልጅ ነች። የጅማ ልጅ ነበረ ባሏ። አግብታ አንድ ልጅ ወልዳለት አሁን አዳማ ከተማ የባህልና የኦሮሞ ሙዚቃ ቤት የከፈተች ልጅ ናት። መጀመሪያ የፈታችው ኦሮሞ ባሏ ምን ስለሆነ ነው? ኦሮሞ ስላልሆነ ነው? ዘር በጋብቻ በዘር ስለሚጸና ነው? አይደለም። ጋብቻ በዘር አይጸናም። ፍቅር በዘር አይጸናም። ፍቅር ዓለም አቀፍ ነው። ከአይነ ስውር ይዛል፣ ከእግረ ቆራጣ ይዛል፣ ከማያምሮ ይዛል፣ ከጎዳና ተዳዳሪ ይዛል። ፍቅር ድንበር ወሰን ማንነት የለውም። ስለዚህ ጋብቻቸው የልጅቷ ጥሪ በባህላችን አስነዋሪና አሳፋሪ ድርጊት ነው። ለዚህ ነው የምናወግዘው ደጋግመን። ስለዚህ ዛሬ የዶክተር አብቹ የአብይ አህመድንና የበረሃ መብረቅ ጃገማ ጌሎን የአብዲሳ አጋንና የታደሰ ብሩ ምስቶች አማራ መሆናቸው በክርስትና እምነት ወንድም ወንድሙን አያገባም። ለዚህ ነው ኦሮሞ ሄደው አማራን የሚያገባው። የኦሮሞ ክርስቲያን ከራሱ ውጭ የሚያገባው እህቱን፣ አክስቱን፣ የአክስቱን ልጅ፣ የወንድሙን ምስት አያገባም። ኦሮሞ ሙስሊም ግን ይህንን ያደርጋል። አሁን ለሙስሊም ወንድም የወንድምሽን ምስት የባልሽን የወንድምህን ምስት አታግባ፣ የአክስትህን ልጅ አታግባ፣ እህት በእህት ለውጥ አታግባ ብትባል እሺ ትላለህ? አትልም። ምክንያቱም ያደግክበት ባህል ሃይማኖት የሚያዝል ሊሆን ይችላል። ኦሮሞ ግን ኦሮሞን አግባ፣ ወንድም ወንድሙን አግባ ብትል አይቀበልም። ክርስቲያኑ አንቀበልም። ለዚህ ነው የምንታገላችሁ። አስተሳሰባችሁ የእኛን ሃይማኖት ያልተከተለ ማንነት ነው ብለን ነው የምንታገላችሁ። ሃይማኖታችንን ወደ መንካት ነው እየሄዳችሁ ያላችሁት ነው። ሃይማኖታችንን ሂዱና አንብቡ። እስከ ሰባት ቤት ዘመድ ነው ስጋ ነው አታግባ ይላል። እናንተ ሙስሊሞች ግን የወንድማችሁን ምስት ትወርሳላችሁ፣ የአክስታችሁን ልጅ ታገባላችሁ፣ የአጎታችሁን ልጅ ታገባላችሁ፣ የሶስተኛ ቤት የአራተኛ ቤት ታገባላችሁ። ክርስቲያን ግን አገባም። እኔ አሁን የባለቤቴ ወንድሞች ከእኔ እህቶች አገቡ፣ ስጋ ናቸው፣ ተቀያይጠናል፣ ሃይማኖታችን ይከለክላል። እናንተ ግን እህትና ወንድም ተለዋውጣችሁ ታገባላችሁ። የዚች ልጅ የጥሪዋ እዛ ጋም የተሰበሰቡ አብዛኛው ቪዲዮውን ብትመለከቱት ያጨበጨቡትም ሙስሊሞች ናቸው። ክርስቲያን ቢሆኑ እንዴት ዘመድ አግባ ትላለች? ኦሮሞ እኮ ለእኔ ዘመዴ ነው ይል ነበር ስለሚያውቅ። ኦሮሞ እኮ ለእኔ ዘመዴ ነው፣ ስጋዬ ነው፣ ቤተሰቤ ነው። ጋብቻ መፈጠር ያለበት ከባዕድ እንጂ ከዘመድ አይደለም ይላል ክርስቲያን። ሙስሊሞች ስለሆኑ ነው ያጨበጨቡት፣ ጋብቻው ስለሚፈቅድ። እሷ እንደ ሙስሊም የጅማ ኦሮሞ አግብታ አንድ ልጅ ወልዳለ ፈታለች። ኑ እኔንም አግቡኝ ስትል እንግዲህ ምንድን ነው ያገባ ሰው መልሶ ላዋ ላይ ማግባት ይችላል፣ ሁለተኛ ምስት ማግባት ይችላል ማለት ነው። ጀዋር እሷን አሁን በቅምጥ አዳማ ላይ ማግባት ይችላል። እዚህ ሚኒሶታ ምስት ስላለው እስልምና ይፈቅዳል፣ ሶስት ምስት አራት ምስት ምንም ችግር የለውም። ሪያሊቲ ነው ይሄ። ሪያሊቲ መቀበል ነው ያቃተን እኛ። አሁን እውነትን መቀበል ከእውነት ጋር መሞት። እኔ ጠዋት ኦሮሞን ስናገር አማራው ይመርቀኛል፣ ከማታ አማራ ስናገር ኦሮሞ ይመርቀኛል። ጠዋት ክርስቲያንን ከተናገርኩ ክርስቲያን ተከታይ ማለቴ ነው ሙስሊም ይመርቀኛል፣ ሙስሊሙን ከተናገርኩ ክርስቲያን ይመርቀኛል። ስሜታዊ አለመሆን፣ ከእውነት ጋር አለመቆም፣ ይሄ ትልቅ ችግራችን ነው። እውነት ጋር እንቁም። እውነት የኔ ዘር ስለሆነ ብቻ እውነትን አንደብቅ። እውነትን ይዘን ካልተጋፈጥን አንተ ስለ እስልምና የምታውቀው አትቀባጥር። እማውቀው አብሬ ስላደግኩ ነው። ለምንድን ነው የማላውቀው? አርሲ ውስጥ ነው እኮ የተወለድኩት። ጠና ቅዱስ ጊዮርጊስ የሚባል ያ የወንድሙን ምስት ወንድሙ ሞቶ የወንድሙ ምስት ያገባ አውቃለሁ። እህቱን በእህት ቀይሮ ያገባ አውቃለሁ። የአክስትና የአጎት ልጅ ያገቡ አውቃለሁ። ለምንድን ነው የማላውቀው? ሙስሊምና ማርስ ላይ ነው እንዴ ያለው? እምነቱን አይደለም እያልኩ ያዘሁት፣ ውስጡን አላውቅም። ነገር ግን ዘመድ ዘመዱን ሲያገባ አውቃለሁ ሙስሊምና። ክርስቲያን ግን አያረግም እንደዛ። ክርስቲያን እንደውም ጎሳ ቆጥሮ ኦሮሞን እንኳን ቢያገባ ከየማ ጎሳ ነች ብሎ ከጎሳ ውጪ ነው የሚያገባው። ምክንያቱም መጽሐፍ ቅዱስ እስከ ሰባት ቤት እንዳታገቡ ስለሚል እንደ ስጋ ዘመድ ስለሚቆጥር ይህ ባህላችሁ ነው። ለዚህ ነው እናንተ አበሻን ፍቱና እኛን አግቡ ብትሉ ኦሮሞ ክርስቲያን ራሱን ቤተሰብ አያገባም ከሌላ አካል ነው የሚያገባው የምንላችሁ።
ለዚህ ነው እነ ጎበነዳጬ እነ ጃገማ ኬሎ እነ ታደሰ ብሩ እነ አብዲሳ አጋ የኦሮሞ ጀግኖች በሙሉ ሄዳችሁ ምስቶቻችሁን ካያችሁ የአማራ ሴቶች ናቸው። ለምን? ኦሮሞ ፋሚሊ ነው። ኦሮሞ ክርስቲያን ፋሚሊ ነው። እንደውም ከቅርብ ጊዜ በኋላ ነው ጎሳን ከጎሳቸው ውጪ መሆኗን እያዩ ማግባት የተጀመረው በቅርብ ጊዜ ክርስቲያን ውስጥ። በፊት ግን ኦሮሞ ክርስቲያን አማራን ነው የሚያገባው። ሄዶ ዝምድና የሚፈጥረው ከሌላ ስጋዊ ቤተሰባዊ ካልሆነ ጋር የሚፈጥረው። ለዚህ ነው ሸዋ ውስጥ አብዛኛው 90% ሸዋ 90% ሄዳችሁ የዱሮ ምስቶቻቸውን ካያችሁ ከቡልጋ፣ ከመንዝ፣ ከመራቢት፣ ከጎጃም፣ ከጎንደር ነው አብዛኛው ጋብቻቸው። ለምን? ርቆ ነው ዝምድና ለመፍጠር እንጂ የራስን ቤተሰብ የማግባት ባህሉና ታሪኩ ስለሌለው። አሁን ይሄንን እያፈረሳችሁ ነው እየመጣችሁ ያላችሁ ዘረኞች ብለን ነው ምንታገላችሁ። ሪያሊቲውን መቀበል ነው። እኛ ሙስሊሞች አይደለንም፣ ክርስቲያን ነን። እምነታችን ይከለክላል። ፋሚሊ ማግባት ወንጀል ነው፣ አጽያትም ነው። በእኛ መቀበል ሪያሊቲውን ፋክት ጋር መቆም ያስፈልጋል። ለዚህ ነው ደግሜ የመጣሁት። ተረዳዳን፣ ተግባባን፣ ትግል ነው እና እንታገላችኋለን። ሃይማኖታችን አይሸራረፍም፣ ባህላችን አይሸራረፍም። እናንተ እንደሆናችሁ እኛ አንሆንም። እምነት አለን፣ ታሪክ አለን፣ ባህል አለን። ኦሮሞን የምትፋቀር ከሆነ የጅማውን ኦሮሞ ለምን ፈታችሁ? አሁን አጥንት ያለው አዳማ ነው ያለችው። አዳማ ሙዚቃ ቤት፣ ይሄ የኦሮምኛ ሙዚቃ ቤትና የኦሮሞ ባህል ልብስ መሸጫ ውስጥ ነው የምትሰራው። ባሏ የጅማ ልጅ ነበር፣ አግብቷ አንድ ልጅ ወልዳ ፈታለች። ኦሮሞን እንደዛ ተንገብግባ የምትወድ ከሆነ ለምንድን ነው ባሏን የፈታችሁ የሚል ጥያቄ ያነሳለሁ። ወይስ ጀዋርን ፈልጋ ነው? ባሌን ፈትቻለሁ አግባኝ ከሆነ እዛው በስልክ መነጋገር ትችል ነበር። አደባባይ ለማወጅ የለባት። እንታገላችኋለን። እንደዚህ አይነት ደካማዎች ኦሮሞ ከሆነ የፈታችሁ ኦሮሞ ነው፣ ሄዳ ታግባው፣ ይቅርታ ጠይቃ። አለበለዚያ አማራ ነው ማግባት ያለባት። ካገባችሁ ጋር ያልተግባባች አማራ ደግሞ በብዛት ክርስቲያን ነው የሚበዛው ለካ፣ እንደውም ወሎዬ አካባቢ ወይ ከአፋር ወይ ከሶማሌ ካልሆነ በስተቀር። ሶ ዛሬ ጀዋር መሐመድ ኢንተርቪው እያዳመጥኩ ነበር። ይፎክር ነበር፣ ይፎክራል። ለምን ይቅርታ ጠየቃችሁ? ይቅርታ ከጠየቃችሁ አበሻዎች ኦሮሞ ላይ ይሸናሉ ይላል። ምክንያቱም እየተማመነ ያለው እሱ ድንጋይ ከወረወረ ድንጋይ የሚወረውር ማህበረሰብ ከእሱ ጋር እንዳለ በደንብ ሹርዶ ነዋል። ይቅርታ መጠየቅ ኦሮሞን እንደ ሽንፈት መቁጠር ነው። የፕሬስ ላይ የተለጠፈው ፕሬስ ሚዲያ ላይ የዶክተር አብይና የባለቤቱ ፎቶ በዛ መልክ መለጠፉ እግዚአብሔር ከኦሮሞ ጋር ስላለ ነው ይላል። እዛም እኮ የለጠፉት የራሳችሁ እጅ ናቸው። እኛን አታታሉ። ምክንያቱም ኦኤምን ለማዳን ፕሬስ ሚዲያ ውስጥ እጃችሁን አግብታችሁ የለጠፋችሁት የኦሮሞ ዘረኛ ወይ የአማራ ዘረኛ ነው። ከዚህ ወይ የወያኔዎች ናቸው። አሁን ልጁ ዘሩ ምን አይነት ነው ያንን ቦታ ላይ የለጠፈው ብላችሁ ዘሩ ቢፈተሽ ወይ አማራ ዘረኛ ነው የሚሆነው፣ ወይ ወያኔ ትግሬ ዘረኛ ነው የሚሆነው፣ ወይ ኦሮሞ ዘረኛ ነው የሚሆነው። ምክንያቱም የኦኤምኤንን ሂሳብ ለማወራረድ የተደረገ የጀዋር ድራማ ነው። የተደረገ ድራማ ነው። አይ ቶሎ ብሎ ጋዜጠኛው እኛ ስቱዲዮ ለመግባት ስንል ፕሬስ ድርጅት እንዲህ አይነት ለጥፈዋል እንዴት ታያለ ሲለው የኦሮሞ አምላክ አይተኛም አለ። የኦሮሞ አምላክ ሳይሆን የተኛው የነቃው ኦሮሞ ሁሉም አምላክ የሁሉም የሰው ልጅ የአዳምና የሔዋን አምላክ ነው ያለው። ምድር ላይ ኦሮሞ ለብቻ አምላክ የለውም። የዘረኞች አምላክ ነው ያልተኛው። የዘረኞች የጎጠኞች አምላክ እጃቸው ረዥም ስለሆነ ኦኤምኤን ያበላሹን ብልሹ አሰራር ለመደበቅ እኛ ብቻ አይደለንም ሌባ እዛ ቤትም አለ ለመላለት ከዛ ቤት እንዲሰረቅ አደረጋችሁ። ይህንን ሰው ለማታለል እንዳትፈልጉ። ይህንን ያደረገው የአብይ እጅ ሳይሆን የዘረኞች እጅ ነው። ፕሬስ ድርጅት ላይ በማግስቱ ይህንን የለጠፈው ይሄ ካልኩሌት ተደርጎ የተሰራ ሴራ ነው። ለማን ነው የምታታለሉት? ወይ ልጁ ኦሮሞ ነው የሚሆነው፣ ወይ ትግሬ፣ ወይ አማራ ነው የሚሆነው። ከዚህ ብሔር ውጭ አይደለም።
በርግጠኝነት ነው መናገራችሁ። ደሞ አጣርቼ በሄሩ ማን ነውነ ወይ ትግሬ ወይ አማራ ወይ ኦሮሞ ነው የሚሆነው። ሆን ተብላ የተደረገች ሴራ ናት። የዘረኞች ሴራ የዘረኞች ሴራ። ስለዚህ የኦሮሞ አምላክ አይተኛም ያልከው ኦሮሞ ለብቻ አምላክ የለውም። እናንተ የፈጠራችሁት አምላክ ለብቻ ካላችሁ ሂዱና ፈልጉት። የኔ አምላክ ግን የአዳምና የዋን ልጅ አምላክ ነው እንጂ እንዲህ አጭበርባሪ አምላክ የለም። እዚህ ጋር እናንተ ለሰራችሁት ግፍ ሌላ ግፈኛ የሚፈጥር አምላክ የለንም እኛ። ኦሮሞ የኦሮሞ አምላክ የምትለው እኔን ስለጠራኸኝ ማለት ነው። እዛ ያን ድርጊት ያደረገው ኦሮሞ ውስጥ ያለው አጽያተኛና ግፈኛ ሰው የሰራው እጅ እዛም ፕሬስ ድርጅት ውስጥ ገብቶ ለጥፏል። ለምን? ኦኤምኤንን ለማዳን፣ የኦኤምኤንን ተንኮል ለማዳን። ምን ነው እኛ ብቻ ነን እንዴ? ይኸው ፕሬስ ድርጅቱም እኮ ይህንን አድርጓል ለመባል። ፕሬስ ድርጅት የመንግስት ምን ያልቀጣ ብሮድካስት እኔን እንዴት ሊቀጣኝ ይችላል ብሎ ለመፎከር እራሳችሁ የለጠፋችሁት ፔጅ ነው። በራሳችሁ እጅ ሰንዝራችሁ ያደረጋችሁ ደባ ነው። እቺ ለኛ ጥሬው አለገኛ። ሌላውን አታሉ፣ እናቃቸዋለን። አኛ ተንኮላችሁን፣ ደባችሁን፣ አጭበርባሪነታችሁን መቼ አታነውና። አዎ ለኦሮሞ ስናገር የወያኔ ዲጂታሎች ኦሮሞ መስሎ ይሰርቡኛል። ስለ አማራ ስናገር የአማራ የወያኔ ዲጂታሎች አማራ መስሎ ይሰርቡኛል። እኔ አውቃቸዋለሁ በሽታ። ሌላው ፔጅ ላይ ያንን አስመስሉ። የወያኔ ተኩላዎች ሁለት ኒክኔም አላችሁ፣ አንዱ ኦሮሞ አንዱ አማራ። ስለ አማራ ስናገር ትሰርቡኛላችሁ አማራ መስላችሁ፣ ስለ ኦሮሞ ስናገር ትናገራላችሁ ኦሮሞ መስላችሁ። ግን እኔ አውቃችኋለሁ ዲጂታል ወያኔ እንደሆናችሁ። በእናንተ አለ ስሜት አልነዳም። ሶ ፋክት እውነት ጋር መቆም ያስፈልጋል። እውነት ጋር የማይቆሙ ዘረኞች የእነሱ ስታሞግስላቸው ይመርቋል፣ የሰውን ስትናገርላቸው እነሱ የእነሱ ስህተት ስትናግራቸው ደግሞ ይሰድቡሃል። ጠዋት ስለ ኦሮሞ ካወራው አማራው ያጨበጭብልኛል፣ ከሰዓት ስለ አማራ ዘረኛ ካወራ ኦሮሞ ደግሞ ያጨበጭብልኛል። ከእውነት ጋር ያልቆማችሁ ዘረኞች አቋም የላችሁ። ምክንያቱም ማወቅ ከምትፈልጉ ከጎን የምትፈልጉትን ጠላት እንዲገደል እንጂ ራሳችሁ ውስጥ ያለውን ቆሻሻ ማጠብና ማጽዳት አትፈልጉም። ስሜታዊ ስለሆናችሁ እውነት ሳይሆን ከስሜት ጋር ስለምትቆሙ። ጠዋት ስለ ጀዋር ከተሳደብኩ አማራው ያጨበጭባል። ከሰዓት እስክንድርን ከተናገርኩ አማራ ነኝ የሚለው ዘረኛ ደግሞ ይሰርብሃል። አይ ዘረኞች መቆሚያ የላችሁም። ለእኔ ደግሞ አይበርደኝም አይሞቀኝም። ከእውነት ጋር ነው የምቆመው እስከምሞት። ከእውነት ጋር የአማራ ጥንባም ግማታም ነው ይሸተኛል፣ የኦሮሞም ጥንባም ግማታም ነው ይሸተኛል። አባታችሁ ዋና ኦሪጂናል ደግሞ ወያኔ በጣም ይጠነባኛል። አባታችሁ ወያኔ ደግሞ በጣም ነው የሚጠነባኝ። የአማራ ዘረኛም የኦሮሞ ዘረኛም ሰዎቹን እንጂ ማህበረሰቡን አይደለም የምናገረው። እኔ ማህበረሰቡ ላይ የሚነግዱ ግማታሞች፣ ጊዜ የፈጠራቸው ግማታሞች የሚገሙ ዘረኞች ወርዶ በትዳር እንድንገዳደል የሚፈልጉ ግማታሞች የሚገሙ የሚሸቱኝ። አባታቸው ደግሞ ኦሪጂናል ወያኔ ነው። ከዛም ከዚህም ቆሞ የሚያባላል። የፈጠራችሁ፣ ያደራጃችሁ፣ ያሳደጋችሁ ምንድን ነው የሚለው እባክህ። ኤች አይ ቪ ጥሩ በሽታ ነው። አሁን ዘረኝነት ነው ያስቸግረኝ። እኔ ስለ ኤች አይ ቪ እኔ ነኝ እኮ ወጥቼ ያስተማርኩት። አንተ ተደብቀ እኮ ነው ሰውን የምታጠፋው። አንተ አሁን ብትመረመር ተደብቀ ነው። እኔ በንጹህነቱ ነው ወጥቼ ወዳኝ ከኔ ጋር የተኛች እንጂ ተደብቄ ወገኖችን አላጠፋም። እናንተ ግን ወገኖቻችሁን ተደብቃችሁ እህታችሁን ትገላላችሁ፣ ወንድሞቻችሁን ትገላላችሁ። በሚሊየን የሚቆጠር ኤች አይ ቪ ፖዘቲቭ ኢትዮጵያ ውስጥ እንዳለ አታውቅም እንዴ? ማን ነው እንደ መስፍን ፈይሳ አገሩን የሚወድ ወጥቶ ያስተማረው? እንደ እናንተ አይነት ውሸታም ናችሁ እኮ አገርን በውሸት የምትወዱ፣ ህዝብን በውሸት የምትወዱ። እህትህን ተደብቀ እየገደልክ፣ ወንድምሽን ተደብቀት እየገደልሽ
ኦሮሞ አማራ እዚህ ትያለሽ። እኔ በኤችአይቪ ወጥቼ በማስተማሬ በጣም ደረቴን ነፍቼ ምኮራ ኩሩ ኢትዮጵያዊ ነኝ። ስንት የትግራይ ጀነራሎችና ካድሬዎች ናቸው ኤችአይቪ ፖዚቲቭዎች? እህታቸውን ከትምህርት ቤት በገንዘብ እየገዙ አይደል የሚገሏቸው? አልጋ ቁራኛ የሚያረጓቸው ስንት ኦሮሞ ነው? በሚሊዮን የሚቆጠሩ ኦሮሞ ኤችአይቪ ፖዚቲቭ ካድሬና ፖለቲከኛና ዶክተር ያለው እኔም አቆ ተናገረው ወጥቶ አይደል እንዴ እህቶቻቸውን ወንድሞቻቸውን የሚገሉ? ግን ፖለቲካ ላይ ወጥቶ ኦሮሞ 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 ይላሉ። ኤችአይቪ ለምን አታስተምሩም? ኦሮሞውን የምትወዱ ከሆነ አማራን የምትወዱ ከሆነ እኔ አማራ እህቴ እንዳትያዝ ለምን አትሉም? ትግሬ የምትወዱ ከሆነ እኔ ኤችአይቪ ፖዚቲቭ ነኝ ብላችሁ እንደ መስፍን ፈይሳ ወጣችሁ ለምን አታስተምሩም? ድምፅ ባለሌለው ፈንጂ እየገደላችሁ ኦሮሞንና አማራ ትግሬ ለምትሉትን በፖለቲካ ግን እንደ ጀግና ወጥታችሁ ስትጮው አፍርባችኋለሁ። ይማቃችሁ አብሷችሁ። ጀግና ከሆንክ መጀመሪያ እኔ ኤችአይቪ ፖዚቲቭ ነኝ ዶክተር እከሌ ይባላለሁ ፕሮፌሰር እከሌ ይባላለሁ ጀነራል እከሌ ይባላለሁ ብለህ ውጣና አስተምር እስኪ። በድምፅ አልባ መሳሪያ እየገደልክ እህትና ወንድምን ኦሮሞና አማራ ተወካይ ነን ትላለህ። እመወዳት የወልቃይቶ አነግዬ መጣች። እንደውም እኔ ምስቴን ፈትቼ አነጉን ነው የማገባው። ምን ትላላችሁ? አጨብጭቡ እስኪ። ምን ታመጣላችሁ? ወልቃይቶ እሷን ነው የማገባው እንደውም ብላችሁ ብላችሁ በጋብቻ መጣችሁ እኮ ብላችሁ ብላችሁ ስንት ልጆች ወላጅ አልባ ልታረጉ ፈለጋችሁ። እንግዲህ ባልና ምስቶች ይፋቱ። ልጆቹን በመቀስ ነው ቆራርታችሁ አካፍላችሁ ለአማራ ለኦሮሞ የምትሰጡት? እንግዲህ ከአማራ ጋር የተጋባ ሚሊየን ኦሮሞ አለ፣ ሚሊየን ልጆች ተወልደዋል። በመቀስ ሰንጥቃችሁ ልታከፋፍሉ ነው? አነግዬ ምን ትስቃለሽ? በእነዚህ ሌዎች እኮ እኔ አንቺን ካላገባ አይሆንም። የአባይሬ ልጅ መልሼ አንቺን አገባለሁ። የልቴ ነው የልቴ ነው። ልጆቻቸውን ወላጅ አልባ አርጋችሁ ጎዳና ተደ ኤችአይቪ እንኳን ወላጅ አልባ ያረጋቸውን አልቻልንም። በእናንተ ምክንያት ደግሞ ወላጅ አልባ የሚሆን ቤተሰብ ልጆች ይፈጠሩ እንዴ? አባትና እናትን በትናችሁ የት እንደሄዱ ፈለጋችሁ? ልጆቹ መቼም እናቱን አባቱን እኩል የሚወድ ሰው አዳላም ጎዳና ላይ ነው የሚወጣው። እናንተ ከተፋታችሁ እኔ ከእናንተ ጋር አልኖርም ብሎ ጎዳና ላይ ነው የሚወጣው። ወይ ከአባቱ ወይ ከእናቱ ጋር አይሆንም። ወይስ በመቀስ ሰንጥቃችሁ ነው ግማሽ ለእናት ግማሽ ለአባት የምትሰጡት? አታገባህም፣ ኤችአይቪ ኤድስ አለብህ። እኔ እንደውም የሚያገባኝ ሰው እኮ እንዳንተ ደብቄ አይደለም የምታገባኝ፣ እያወቀች ራሷን ጠብቃ እኔ ጠብቂያት ጥንቃቄ ባለው ሁኔታ እየተጠቀምኩ እኔ ንጹህ የሚያገባኝ ሴት እንደውም እኔን ነው ማግባት አለብህ። አንተ ራስን ደብቀህ እኮ ነው የምታገባት ህይወቷን ልታጠፋ። እኔን የምታቀኝ ሴት፣ ከኔን የምታፈቅር፣ እኔን ከኔ ጋር የምትተኛ ሴት ራሴን ደብቄ አይደለም የማገባት። እንዳንተ አጭበርብሬ አይደለም የምታ አምናበት ራሴን መጠበቅ እችላለሁ። እንዳንተ አይነት ዶንቆሮ ኤችአይቪ ኤድስን እንዴት መከላከል እንደሚቻል ስለማታቅ እንዴት ታረጋለህ? የማታውቀው ዶንቆሮ አይነቱ ሄደ ነው ተደብቀ ራስን የምታገባውና እኔን የሚያገቡ ሴቶች ከኔ ጋር ፍቅር የሚይዛቸው ሴቶች እውነተኛ ኢትዮጵያዊ ሴቶች ናቸው፣ ሰው ናቸው። ምክንያቱም መስፍን ፈይሳ ስለተናገረ ዘሎ አይዛትም። ያልተናገረ ሚሊዮን ወንድና ሴት ያለ ግን ያለ ኮንዶም ስትጨፈጨፍ እንደ አህያ ስትሳረር የምትሉ አንተ ነህ እንዴ? ምነካ ስንቶቹ ፖለቲካ እኔ እኮ ልንገራችሁ፣ ጀነራሎች፣ ሚኒስቴሮች፣ ካድሬው፣ አክቲቪስቱ ፖዘቲቭ ሚዲያ ላይ ሲጮሁ ይውላሉ። ስለ ብሔራቸው ዘረኞች ሆኖ ማለት ነው። እንደዚህ ወገናቸውን የሚወዱ ከሆነ ለምን ወጥቶ ከኔ ተማሩ ኤችአይቪ ኤድስ አለብኝ ብሎ አያስተምሩ? እንደዚህ ተንገብግቦ ስለ አማራ የሚቆረቆሩ ከሆነ፣ ስለ ኦሮሞ የሚቆረቆሩ ከሆነ፣ ስለ ትግሬ የሚቆረቆሩ ከሆነ ከኔ ተማሩ። እኔ ኤችአይቪ በደሜ አለ፣ ተሳስቼ ቫይረሱ ወደ ደሜ ገብቷል። ወንድሞች፣ ትውልድ እህቶች፣ አባ ወንድሞች፣ እኔ ጸረ ኤችአይቪ መድኃኒት እየወሰድኩ ነው የምኖረው። እናንተ ጸረ ኤችአይቪ መድኃኒት ተጠቅማሚ የሆናችሁ የመንግስት ኢኮኖሚ ላይ ጫና እንዳታመጡ ከኔ ተማሩ ለምን አይሉ? አይሉማ፣ አይሉም። አገራቸውንና ህዝባቸውን ከልብ አይደለም የሚወዱት፣ ለንግድ ነው የሚፈልጉት። ምድረ ሌባ ሁሉ
እንደገና ጀምር አልገባኝም። ወደ ኋላ አጠንጥና አዳምጥ። ማጠንጠንም አታውቅም ማለት ነው። ሰባተኛ ምን እንዳልክም አልገባኝም። እንኳን ከማግባት መሳሳምም አይቻልም። እድሜ ለኮሮና እውነትሽን ነው። ይሄ ሀቅ ነው። ከኤችአይቪ የበለጠ መጨባበጥ የከለከለ ኮሮና ዓለምን እያርበደበደ አይደል እንዴ? እንዴ ኤችአይቪ ኤድስ እኮ መሳሳም ሴክሲ ማድረግ አይከለክልም። አሁን እኔ ማንኛውም ሴት ያለ ኮንዶም ከኔ ጋር ብትተኛ አላስተላልፍባትም። ምክንያቱም ቫይረሴ አንተክተብል ነው። በምጠቀመው ኤችአይቪ መድኃኒት ኖርማል ነው ሰውነቴ ውስጥ ያለው። የሚያስተላልፈው ራሱን ደብቆ ራሱን ያላወቀ ያልተመረመረ ቫይረሱ በደሙ ያለ ሰው ያስተላልፋል። እንደኔ ሕክምና ክትትል የሚያደርግ ሰው ቫይረሴ አንተክተብል ስለሆነ ከሚያስተላልፈው አቅም በታች ስለሆነ ያለ ኮንዶም ከሴት ጋር ብተኛ አላስተላልፍም እኔ። ይህንን አታውቁም። የሚያስተላልፈው ራሱን የደበቀ ሰው ነው። ሕክምና በስርዓቱ ማገኝ መድኃኒቱን በአግባቡ የማይወስድ ራሱን የደበቀ ወደ ገዛ ዘመዱ እህቱ ኦሮሞ ነች ወደሚለው ኦሮሞን አግቡ ይላሉ። ኦሮሞ ኤች አይ ቪ ሊያስይዙ አብዛኛው እኮ የኦሮሞ ፖለቲከኞች እኮ ኤች አይ ቪ ፖዚቲቮች ናቸው። የእኛ ሊያስይዙ ነው እንዴ ኦሮሞን አግቡ የምትሉት? የአማራ አክቲቪስቶች እኮ አብዛኛው ፖዚቲቭ ናቸው ፖለቲከኞቹ። የአማራን ሴት እንዴ ያስይዙ ነው እንዴ? እንዴ ምን ነካችሁ? መጀመሪያ ተመርመሩ ኑሩ የሚለውን ዘፈን ክፈቱላቸውና ከኤች አይቪ ነፃ ከሆኑ በኋላ ልጆቻችንን ያገባሉ። መጀመሪያ አብዛኛው ኤች አይቪ ፖዚቲቭ አይደል እንዴ? ለእኔ ነው የምነግሩኝ። መልካቸውን አይቼ እኮ ነው ማን ኤች አይቪ ፖዚቲቭ ማን ኤች አይቪ እንደሌለበት ማቀው። እኔ ከልምዴ ማለት ነው የረጅም ዓመት የሀያ ምናምን ዓመት ከኤች አይቪ ፖዚቲቭ ጋር ባለ ሪሌሽንሽፕ መልክህን አይቼ ኤች አይቪ ፖዚቲቭ ያለበትን ሰው መናገር እችላለሁ። ላብራቶሪ ውስጥ ሳላስገባ ደምህን ማለት ነው። ምክንያቱም ሐኪም ከትምህርት ቤት ከተማረው በላይ ሕክምና ላይ የቆየበት ዘመን ነው ሐኪም ሆኖ የሚወጣው። እኔም በኤች አይቪ ኤድስ ላይ በሰራውባቸው ዘመኖች ፊታችሁን አይቼ እከሌ ኤች አይቪ ያለበት ማለት እችላለሁ። አቋምን አይቼ፣ ማንነትን አይቼ፣ አይንህን አይቼ ይሄ ፖዚቲቭ ነው ደሙን ምርመራ አስፈልግም መድኃኒት ይጀምር ብዬ ማዘዝ ይችላሉ። ምን ታወራላችሁ? በኤች አይቪ የሚሸማቀቅ መስፍን ፈይሳ ሳይሆን የተደበቁትን ንገሯቸው። 2 ሚሊዮን ኢትዮጵያ ኤች አይቪ በደሙ አለ ተደብቆ የሚኖር። አብዛኞቹ ባለስልጣኖች፣ አብዛኞቹ ካድሬዎች፣ አብዛኞቹ ፖለቲከኞች ነገር ግን እንወዳለን ብሔራችን ይላሉ። ወጥቶ አስተምሩ። እንኳን ሊያስተምሩ እኔን አያከብሩ። እኔን ሲያዩ እናደዳሉ። አይሞትም እንዴ? አይከሳም እንዴ? አይጦቅርም እንዴ? ውሸቱን ነው ይላሉ። ሲያዩኝ ራሱ ደማቸው ነው የሚፈሉ። እነሱ ቆዝሞ ነው የሚኖሩት። እኔ ደረቴን ነፍቼ የሮቢ ልጅ እንዴ አንበሳ ገዳይ ነው የምመስለው። ሌሎቻቸው ግን እንትን ይዞኝ ነው ብርድ መቶኝ ነው እያለ ሲያላዝን አያለው። እኔን ሲያይ ደሙ ይፈላል። እኔ እንድታወቅ እንኳን አይፈልግም። ሊያከብረኝ እንኳን አልፈልግም። ሞቼ ከፊት ለፊቱ እንድገላገልለት ነው የሚፈልጉት። እኔ ግን አልሞትም። ከላለ ማምነው አምላክ ዝም ብሎ እንዴ አስፋ መለሰ አለኝ። እኔ አልሞትም፣ ህልም አለኝ፣ መልእክት አለኝ ብሎ የዘመረው መዝሙር ዝም ብሎ መሰላችሁ የምወደው? ማን ነበረ እኔ ብሞት ዛሬ ዘረኞችን እንደዚህ መዳሪቱኝ የማንቀጠቅጠው? ማን ነበረ ለጀዋር የራስ ምታት የሚሆነው? ማን ነበረ ለእስክንድር ነጋ ራስ ምታት የሚሆነው? ማን ነበረ ለወያኔ ጥንባታሞች ዘረኞች እንደዚህ ራስ ምታት የሚሆነው? ማን ነበረ? አይኖርም። ምክንያቱም መልእክት አለው እግዚአብሔር ከኔ። እኔ ደሃውኛ አይደለም ከኢትዮጵያ የወጣሁት ገንዘብ ፍለጋ። ኢትዮጵያ ተንጠባሬ ዩኤን መኪና እየነዳው ደረቴን ነፍቼ ነበረ ማንጠባረረው። ነገር ግን ምህልም አለ አሜሪካ ላይ ዘረኞች ኢትዮጵያን ሳያጠፉ አንተ ሄድ ብሎ ነው መልእክት የላከኝ። ለዚህ ነው ቀን ከሌሊት የምታገላችሁ ምድረ ጥንብ። ስድብ አበዛው አይደለ? ሰሞኑ በጣም እየተናደርኩ ነው። ሰው ብሎ ትዳርና ፍቅርን መወሰን የጀመረበት የዘቃጭ ዘመን ላይ ስንደርስ እንዴት ሰው ጋብቻና ፍቅር
ኑና እኔን አግቡኝ እከሌን አግቡ በሚል ይመዘናል። ፍቅር እኮ ከማን እንደሚዛታቅ ሰው ከሆነ ሰው አይተ የሚይዝ እንጂ በፖለቲካ ውሳኔ ጋብቻና በትዳር አይመሰረትም። በፖለቲካ ውሳኔ ቢሆን ኖሮ ያቺ ጋብቻ እኔን አግቡኝ አለችው ልጅ ባሏ የመጀመሪያ ባሏ የጅማ ልጅ ነው። አንድ ልጅ ወልዶላታል። ለምን ተፈታው ነበር? እንግዲህ አሁን ባለ ፖለቲካ ውሳኔ ተሳስቼ ነው ባሌ ፈታሁ ብላት መልሳ ማግባት አለባት። እኔ ደግሞ ያለ መረጃ አላወራም። መስፍን ግን በፍጹም ኤችአይቪ ያለብህ አትመስልም። እንዴት እመስላለሁ? እኔ ራሴን ደብቄ አይደለም እኮ የምኖረው፣ ደረቴን ነፍቼ ነው የምኖረው። እንዴት ራሴን እንዴ ኤችአይቪ ያለበት የሚመስለው እኮ የቆዘመና ራሱን ደብቆ ወገኖቹን በድብቅ ራ የሚያጠፋ ነው። እኔ የምታፈቅረኝ ሴት አምና እንጂ አስገድቻት ወይም ደብቂያት አይደለም። ማንም ሴት አፍቅራኝ እንደ ማንም ሰው እንደውም ከተደበቀ ሰው ራሱን ያወቀ ሰው ማፍቀር ማግባት ትክክለኛ ፍርድ ውሳኔ ነው። ራሱን የደበቀ እኮ ኤችአይቪ ብቻ ሳይሆን ካንሰርም ኢቦላም ምን የሚያስተላል ሁሉ ደብቆ ነው አንቺን ሊያጠፋሽም። አይወድሽም በመሰረቱ። ቢወድሽ መጀመሪያ ራሱን ነግሮ ነው ከአንቺ ጋር የሚተኘው። ሊገልሽ የመጣ ባል ነው የሚሆነው። ምን መኮሳተር መልእክት ትልክብኛለህ? ሪያሊቲ ነው። ስለዚህ የዘመኑ የፖለቲካ ልክስክስ ውጤት እራሷን የጅማን ወንድ ፈታ እኔ ኑና አግቡኝ የምትል ሁለት ነገር እኔን አይወክለኝም። አንደኛ ኦሮሞ ክርስቲያን የራሱን ቤተሰብ አያገባም። የኦሮሞ ክርስቲያኖች ድሮች አማራን ያገቡት እምነታቸውን ስለሚከተሉ ነው። ኦሮሞን እንደ ቤተሰብ ስለሚቆጥሩ ይሄ አይመለከተንም ማለት ነው። ሙስሊሞች ግን እንደሱ አይነቷ የአክስት ልጅ ማግባት ትችላለች፣ የአጎት ልጅ ማግባት ትችላለች። የሶስት የአራት ቤተሰባዊ ፋሚሊ ጋብቻ ያደርጋል ሙስሊም። ክርስቲያን ኦሮሞ ግን አያደርግም። እኔን አይወክለኝም ጥሪሽ ለማለት ነው አንዱ። ሁለተኛ ጋብቻ በፖለቲካ አይወሰንም፣ ተፈጥሯዊ ፍቅር በመሆኑ ብቻ ነው ብላችሁ ዘቅጣችሁ ትዳራችንን ማን እንዲያገባ የፖለቲካ ውሳኔ ልታስተላልፉብን ፈለጋችሁ። ይሄም የዘረኝነት መዝቀጥ ነው። እማከብረው ኃይሉ ዮሐንስ የፕሮቴስታንት እምነት ተከታይ፣ እንደዚህ አይነት ሰዎች አሁን ከፕሮቴስታንት እምነት ላይ ንጹህ ልጆች አሉ። ኦርቶዶክስ ውስጥ ሌባ እንዳለ ሁሉ ፕሮቴስታንት ውስጥ ሌባ እንዳለ፣ ኦሮሞ ውስጥ ሌባ እንዳለ ሁሉ አማራ ውስጥ ሌባ አለ፣ ትግሬ ውስጥ ሌባ አለ፣ አጭበርባሪ አለ፣ ጥንብ ዘረኛ አለ፣ በየቤቱ በየመንደሩ አለ። ከዚህ ዘር ነው ጥሩ፣ ከዚህ ሃይማኖት ነው ጥሩ፣ ይሄኛው ሃይማኖት የተባረከ ነው፣ ይሄኛው ሃይማኖት የቆሸሸ ነው የሚባል ፍልስፍና የለም። ሃይማኖቱን የሚያንቋሽሹም ብሔሩንም የሚያንቋሽሹት ግለሰቦች በዛ ተቋም ውስጥ ተወሽቆ መጽሐፍ ቅዱስ ይዞ ይሰርቃሉ፣ የህዝብን ስም እየጠሩ ያጭበረብራሉ። ቁርአን ይዞ ይሰርቃሉ፣ የህዝብን ስም ይዞ ያጭበረብራሉ። ዘመኑ የፈጠረብን አጭበርባሪዎች ይመጣሉና ተጠንቀቁ ይላል ፓስተር ኃይሉ። ፓስተር አትበለኝ ብለኛል ኃይሉ። ዘመኑ መጽሐፍ ቅዱስ ላይ ይላላል፣ በመጨረሻው ዘመን አጭበርባሪዎች በሃይማኖት አጭበርባሪዎች በብሔር ክርስቲያን እምነት በእምነት ላይ ብሔር በብሔር ላይ የሚነሳ ዘመን ይመጣል ይላል አይደል መጽሐፍ ቅዱስ። እሱ ውስጥ ነው ያለውና እውነቱ ሪያሊቲው ይሄ ነው፣ ይሄ ነው። ትክክለኛ ሃይማኖተኛ ሰው ግን እንግርዳዱንና ምርቱን ለይቶ ማወቅ አለበት። ሙስሊም የሆነ እንዴት ዘረኛ ይሆናል? እውነተኛ ሙስሊም ከሆነ ክርስቲያን ከሆነ እንዴት ዘረኛ ይሆናል? እንዴት ሰው ይጠላል? እንዴት ትዳርን በአዳምና ሔዋንን ጋብቻ ይሁን የአብርሃም የሳራ ጋብቻ ይሁንላችሁ የሚል ምርቃት የሚመርቅ ክርስቲያን እንዴት የኦሮሞና የኦሮሞ ጋብቻ ይሁንላችሁ ብሎ ይመርቃል? ሃይማኖትን መካት መጽሐፍ ቅዱስን መሰረዝ ነው። እንዴት ሰው የአብርሃምና የሳራ ጋብቻ ይሁንላችሁ የሚል ክርስቲያን የኦሮሞና የኦሮሞ ጋብቻ ይሁንላችሁ ብሎ ይመርቃል? ይሄ የዘመን መጨረሻ መሆኑን የምንረዳበት ነው። እና እንደዚህ አይነት ዳብሎሶች እንታገላቸዋለን። መልካም ጊዜ፣ መልካም ቆይታ። አውቶማቲክ ላይ አረኩት አይደል? ጨረስኩ ለዛሬው። ምን ላድርግ? ጠዋት ገብቻለሁ። ከሰዓት የሆነ የጃገማ ኬሎንና የአብይን የኦሮሞ ክርስቲያኖች
አማራን የሚያገቡት ሃይማኖታችን እስከ 7 ቤት መጋባት ስለሚከለክል ነው። ሙስሊሞች ግን ያክስታቸውንና ያጎታቸውን ልጆች ያገባሉ፣ እህትን በወንድም ቀይሮ ያገባሉ። በየላጠፍኩ ፋክት ነው፣ ሪያሊቲ ነው። ይሄ ሙስሊምን መስደብ አይደለም። አይደለም አንጋባም፣ ቁርአናችን አይልም ሁለት ምስት ሶስት ምስ የወንድምን ሞት የወንድምን ምስት ልጅ አይወርስም ከተባለ እኔ አርሲ ውስጥ ይሄንን አይቼ ነው ያደግኩት። ይሄ ሙስሊምን መስደብ አይደለም። የልጅቷ ጥሪ ኦሮሞ ኦሮሞና አገባ ክርስቲያን ወንድም ይያልሽ ወንድሙና አገባ በክርስትና ሰላም ምላሳም ፕራይቬት እናወራለን። እናቴ ደክሞኛል ትንሽ አውራ ትላለሽ እንዴ? ውሃ ምታቀብኝ ትመስል ምላሳም ይያልሽ አንቺ ደሞ እዚሁ። ስለዚህ መጀመሪያ ኤርስን ታከም አንተ ቫይረሳም። በጣም እየታከምኩ ነው። በጣም በጧት መድኃኒቴ ማታ ቋ እያረኩ ነው። 28 ዓመት ጨርሼ ወደ 29ኛ አለፍኩት። እናንተ ወያኔ ቶፒክ ለማስቀየር ነው እሱን የምትጽፉት። እሱና ኤችአይቪ ኤርስና ዘረኝነት ሁለቱም ቫይረሶች ስለሆኑ ነው የምታገላቸው። አቀነባብሬ የእናንተ ቶፒክ ለማስቀየር እንደሆነ ገባኛል። ነገር ግን እኔ ሁለቱም ችግሮቼ ስለሆኑ እታገላቸዋለሁ። በደንብ ነው የምታገላቸው። ሶ በዚህ አስገራሚና አስነዋሪ ዘመን ላይ መድረሳችን ያሳፍራል። ደረት ነፍቶ ደግሞ ልክ ነው ያለችው ልጅቷ የሚል ክርስቲያን መኖሩ ማየቴ ያሳፍራል። እንዴት ክርስቲያን ነኝ ብሎ መስቀሉን መበጠስ አለበት? ሃይማኖቱ እንዲሌት ማድረግ አለበት? ሲያገባ የአብርሃምና የሳራ ጋብቻ ይሁን ብሎ ቄስ ሲመርቀው ወይ ጳጳስ ወይም ፓስተር ሲመርቀው ኖሮ እህትህንና ወንድምህን ብቻ አግባ የምትል የኦሮሞና የኦሮሞ ጋብቻ ይሁን የሚል ጋብቻ ጥሪ ሲደረግ አለማፈር፣ ነውር አለመሆኑን አለመናገር፣ ይሄ ክደት ነው፣ ነውር ነው፣ ቆሻሻነት ነው፣ ኦሮሞን ማዋረድ ነው፣ ሃይማኖት መሰረዝ ነው፣ ግማት ነው፣ ነውር ነው። ይህንን እንታገላለን። እንደዚህ አይነት አረም ያበቀለብን እድሜ ለመለስ ዜናዊ ገሃነም ግባ፣ ነፍስ አትማር፣ ወያኔ መጋብረ ግባታችሁ ውጣ። እናንተ የበቀላችሁብን ዘር ነው አብይ እያጨደ ያለው። አብይ በእናንተ ዘር ነው እንግርዳድና ምርቱን መለየት አቅቶት ወይ አብሮ አላጨደ ወይ አብሮ አላቃጠለ ግራ የተጋባው። የእናንተ ክፋት ነው አብይ እያጨደ መለስ ዜናዊ ሲኦል ነው ቁጭ ብሎ አብይን እያየ ያለው። በስተ መጨረሻው ዘመን ይሄ ምስኪን ልጅ መጥቶ ከእኛ ጋር መቃጠሉ ያናድደኛል። ልጁ ምስኪን ነው፣ ያሳዝናል። እሱ የክርስቲያን ልጅ ስለሆነ ነው ዘር ስለማይመርጥ የአዳምና የሔዋን ልጅ ነኝ ብሎ ከእግር ጥሎት ከወልቃይጤ ያገባው። የሰይጣን ልጆች ደግሞ ፍታ አማራ ምስትህን እያሉት ነው። የሰይጣን ልጆች ቁርአን የማያነቡ ባይብል የማያነቡ ሃይማኖት የሌላቸው ወያኔ የፈለፈላቸው የዳብሎስ ልጆች። አራዘምኩት እንዴ? መልካም ጊዜ፣ መልካም ቆይታ።